ቹ ወደ አዳባይ የወጡት የምጠጣው ውሃ በማጣታቸው መሆኑን ይናገራሉ። የወልቂጤ ከተማ ነዋሪው አቶ ሙክሬም መንውር ውሃ ጠማን ያሉ የከተማው ነዋሪዎች አበታቸውን ለማሰማት አዳባይ ሲወጡ ባልጠበቁት መልኩ ለጉዳት ተዳርገዋል ብሏል። ወደ ሰልፈኞቹ በተተኮሰ ጥይትም አራት ሰዎች መገደላቸውና ሌሎች መቁሰላቸውን ተናግሯል። ማስፈራራትና ከዛ በላይ ፖስቶ ሆስፒታል ይገኙ አሁን ማቾች ደግሞ አራት ናቸው። አሁን በእውን እንትናቸው ማይታወቅ ብዙ አሉ፣ በየቦታው የተጎዱ አሉ፣ በጣም እጅግ በጣም ብዙ አሉ። ሌላው የከተማው ነዋሪ አቶ ቶፊክ ሸምሱ ጥይቱ የተተኮሰው ከደቡብ ክልል ልዩ ኃይል መሆኑን ይገልጻሉ። ማህበረሰቡ ውሃን የተቸገረው ጀረኪና ይዘው ወጥቶ ነበር። በጣም በሚደብር ሁኔታ ፊል ለፊት ነበር ሲተኩስ የነበሩት ይመስለኛል። ከክልሉ ጋር ያያያዙት ይመስለኛል የነሱ እንትን። ማህበረሰቡ የነበረው ግን በውሃ ጥም ምክንያት እየተሰቃየ ነው ከአመት በላይ ሆኗል። ልዩ ኃይሉ ስሜት አይሆኑ ነው ፊል ለፊት ሲተኩስ የነበረው። ከሟቾቹ ውስጥ ሶስቱን እንደሚያውቋቸውም አውቶፊክ ተናግሯል። እስካሁን ያውቋቸው ሶስቶቹ ናቸው። አንዱ አብዱልመጅድ ይባላል፣ አንዱ ጆዋድ ይባላል፣ ሌላው መስኪን ነገር ነው ይባላል። የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሪፈራል ሆስፒታል ሜዲካል ዲሬክተር ዶክተር ረቢል አሊም በግጭቱ የተጎዱና የቆሰሉ ሰዎች በሆስፒታሉ ሕክምና እንደተደረገላቸውና ሁለት ሰዎች ደግሞ ወደ ሆስፒታሉ በመጡ በአንድ ሰዓት ውስጥ ህይወታቸው ማለፉን በስልክ ነግረውናል። እኔ አሁን ሪፈራል ሆስፒታል ነው የሚነግረን። 12 ሰው ነው የመጣው። ሁለት ሰዎች በመጡ በአንድ ሰዓት ውስጥ ሞተዋል። ከዛ ውጭ ሁለት ሰዎች እኛ ጋር አገልግሎቱ ማግኘት ስላልቻሉ ወደ አዲስ አበባ አስፈላጊውን ህክምና የመጀመሪያው ህክምና ከተሰጣቸው በኋላ አዲስ አበባ ሄደዋል። ከዛ አሁን አራት ሰዎች አሉ። አንደኛው ኦፕሬሽን ተሰርቶለት ሳብ ላይ ተደርጓል፣ ደህና ነው። ከዛ ውጭ ያለው ወደ ቤታቸው ሄድ። በአሁኑ ሰዓትም ሁለቱ ለከፍተኛ ህክምና ወደ አዲስ አበባ መላካቸውን፣ አራቱ ደግሞ እዛው ሆስፒታል ውስጥ የታከሙ መሆኑን የገለጹት ዶክተር ረቢል ቀሪዎቹ የህክምና እርዳታ ተደርጎላቸው ወደ ቤታቸው መላካቸውን ተናግሯል። የደቡብ ክልል ፖሊስ ኮሚሽነር አለማየሁ ማሞ ሰልፉን ሰበብ በማድረግ ህገወጥ ድርጊቶች ተፈጽሟል ሲሉ ተናግሯል። የክልል ጥያቄ በዞኑ ካለው ጋር አያይዞ በሰበብ ውሃ እጥረት አለ ከሚል መነሻ ይህን ምክንያት በማድረግ ሴቶች ጃርካን ይዞ መንገድ እንዲዘጉ አድርገዋል። እነዚህ ሴቶች ዋናው አስፋልት ማለት ከጅማ ወደ አዲስ አበባ፣ ከአዲስ አበባ ወደ ጅማ እና ወደ ምዕራባዊ ቀጠና የሚንቀሳቀሱ ተሽከርካሪዎችን የመዝጋት እርምጃ ነው የወሰዱ። በየአቅጣጫው ጎማዎችን ማቃጠል፣ መንገድ መዝጋት፣ ተላላፊ መኪናዎች ላይ ጉዳት ማድረስ፣ በየአቅጣጫው ደግሞ በስውር ሆኖ ተኩስ መክፈት፣ እንዲህ አይነት ነገሮች በቀጠናው የተከሰቱ መሆኑን ነው መረጃ ጀምር ያሳየን። ይህንን ለማስቆም በሚደረግ ሂደት የሰው ህይወት ማለፉን ተናግሯል። በየትኛው ወገን ነው የሚል ነገር የማይታወቅ ቢሆንም ረብሻው ከፍ ብሎ ነው በቀጠናው። እዚህ ሶስት ሰዎች ህይወት ያለፈበት የወሰኑ በቁጥር 78 የሚጠጉ የቆሰሉበት በድንጋይም በጥይትም የተጎዱበት ሁኔታ ነው ያለው። የከተማው ነዋሪ አቶ ሙክሬም በበኩላቸው ሰልፉ ከውሃ ችግር ውጪ ፖሊሲን አስቆጥቶ የሚያስተኩስ ምንም አይነት የፖለቲካ አጀንዳ የተንጸባረቀበት እንዳልነበረ ተናግሯል። ዛሬ በከተማ ውስጥ ምንም አይነት እንቅስቃሴ አለመኖሩንም ገልጿል። ከውሃ ውጪ ከውሃ ተንተናል፣ ውሃ ተደዘናል፣ ውሃ በመሀል ብቻ ሲባል የነበረ ውሃ ልማት ሌባ፣ በቃ ከዚህ መስራትን ውጭ ሌላ የተባለ ነገር ምንም አንድም ነገር የለም። ህዝቡ ነው በቃ ሌላው እንዳለ ሆኑ። ህዝቡ በተለያዩ ነገር ያቆደፋ ህዝብ ነው፣ በጣም ጭቆ የተገፋ ህዝብ ነው። ትናንትና ግን የነበረ በውሃ ብቻ ነው። በቃ ውሃ ስጡን፣ ውሃ ተጠንተናል ነው ያለ። ብዙ ጥያቄው አንድም አነሳው ነገር የለም። ኢሚዲየትሊ በቃ እነሱ እሺ ቢያንስ አወያዩ፣ ቁጭ ብላችሁ አወያዩ፣ የሚመለከቱ አካል አወያዩ። እኛ ውሃ ነው ያጣነው፣ ችግራችን ውሃ ነው፣ ሌላ ነገር አይደለም ያለ ህዝብ ላይ ነው ቀጥታም ፊት ለፊት መሳሪያ የሚገዙባቸው። እንደው አንደኛው ሲሞት አጠገቡ እናቱ አጠገብ ነው የሞተው። ኧረ እኔ እንድትሉ እሱን አትምቱልኝ እያለ ሲሉ ቀጥታ እሱን የደፉት ማለት ነው። የክልሉ ፖሊስ ኮሚሽነር አለማየሁ ማሞ በበኩላቸው አድማው ዛሬ መቀጠሉን፣ የመንግስትና የግል ተቋማትም ዝግ መሆናቸውን፣ በአካባቢው የተለየም የታወጀ አጠቃላይ የሆነ የወታደራዊ እዝ አስተዳደር አለመኖሩን፣ ዳሩ ግን የደህንነትና የጸጥታ ስራ በጥምር ኮማንድ እዝ እየተመራ መሆኑን አስታውቀዋል።